ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን ከበይንሻንጎልጎሙዝ ክልል የቴሌቪዥን ፕሮግራም የሰአቱን ክልላዊ ዜናዎችንና ሌሎች ወቁታዊ ፕሮግራሞችን ይዘን ቀርብናል አብራችሁን በቅድመ ክልላዊ ዜናዎችን እናስቀድማለን ዜናዎችን ወደ እናንተ እያደረስኩኝ ኔ ሀና መንገሻ አብሬያችሁ ቆይታ አድርጋለሁ የአሶሳ ከተማ አስተዳደር ምክር ቤት በካሄደው ሁለተኛ አምስት አመት አምስተኛ የስራ ዘመን 24ተኛ መደበኛ ጉባኤው አስር ሹመቶችን መርምሮ አጽርቋል ተጨማሪ ያለን የአሶሳ ከተማ ምክር ቤት ሁለተኛ አምስት ዓመት አምስተኛ የስራ ዘመን ሀአራተኛ መደበኛ ጉባኤውን አካሂዷል በጉባኤው ላይ የምክር ቤቱንና የአሶሳ ከተማ አስተዳደር እንዲሁም የአሶሳ ከተማ ከፍተኛ ና የወረዳ ፍርድ ቤቶች የ2015 ዓ ምት የስድስት ወር የእቅድ አፈጻጸም ሪፖርት ቀርቦ በምክር ቤት አባላት ውይይት ተደርጎባቸዋል የከተማ አስተዳደሩን የ2015 ዓ ምት የስድስት ወር እቅድ አፈጻጸም ሪፖርት ያቀረቡት የአሶሳ ከተማ አስተዳደር ከንቲባ አቶ አብዱልሙኔም አብዱልዋሂድ በህብረተሰቡ የሚነሱ የመሰረተ ልማት ጥያቄዎችን የመመለስ ተግባራት ላይ በትኩረት እየተሰራ ስለመሆኑ ጠቁመዋል ከተማ አስተዳደሩ ሁለት ወረዳዎችን ጨምሮ በስድስት ወራት ውስጥ ከ188 ሚሊዮን ብር በላይ ገቢ ለመሰብሰብ አቅዶ የቅዱን 99 በመቶ መፈጸም መቻሉን ያመላከቱት ከንቲባው በቀጣይ የተለያዩ የገቢ አሰባሰብ አማራጮችን በሚፈለገው ልክ በመተግበር የከተማ አስተዳደሩን ገቢ ለማሳደግ ይሰራል ብለዋል በቀረቡት ሪፖርቶች ላይ አስተያየት የሰጡት የምክር ቤት አባላትም የህብረተሰቡን የልማትና የመልካም አስተዳደር ጥያቄዎች ለመመለስ ጅም ስራዎችን አጠናክሮ ለማስቀጠል በቅንጅት ሊሰራ እንደሚገባ ጠቁመዋል በጉባኤው ላይ የቀረቡ አስር ሹመቶችን የምክር ቤት አባላት መርምረው አጽድቀው ጉባኤው ተጠናቋል በወረዳው ከ 3 በላይ ለሚሆኑ ህጻናት የተቀናጀ የኩፍኝ በሽታ መከላከያ ክትባት መሰጠቱን የአብርሃም ወረዳ ጤና ጽፈት ቤት አስታውቋል ጣሳ ውጀታ ዝርዝሩን ይዟል በአብራም ወረዳ ጤና ጽፈት ቤት የክትባት ኦፊሰር አቶ ያረጋላይ ሾሹም እንደተናገሩት የክፉኝ በሽታ ከሰው ወደ ሰው ተላላፊ ሲሆን ምልክቶቹም ሙሉ ሰውነት ላይ ሽፍታ መታየት የአይን መቅላት የሙቀት መጨመር አፍንጫ ላይ ፈሳሽ መሳያ ምልክቶች ይታያሉ ብለዋል በወረዳ በሁሉም ቀበሌዎች በተደረገው የክፉኝ ክትባት ዘመቻ ለ5320 ህጻናት ለመስጠት ታቅደውም 5311 ህጻናት መከተባቸውን አቶ ያረጋል ታውቋል በማህበረሰቡ ዘንድ በክትባት ጠቀሜታ ዙሪያ የግንዛቤ ጥረት መኖኖር የጠቆሙት ኦፊሰሩም ከሃይማኖት አባቶ ሰልፈኞች ከአመራሩና ባለሙያዎች ጋር በመቀናጀት በተሰጠው የግንዛቤ ትምህርት አሁን ላይ ወላጆች ህጻናትን ከተወልዱበት ቀን ጀምሮ እያስከተቡ ነው ብለዋል የመገለ 38 ቀበሌ ጤና ኤክስቴሽን ባለሙያ ሲስተር መልሹ ተገኝ በቀበሌያቸው የብረሱ ጤና ለማስጠበቅ የልማት ቡድን በማደራጀት በየወሩ የጤና ኔክ ትምህርቶች መሰጠቱንም ተናግረዋል የአፋ መገሌ ና 38 ቀበሌ የልማት ቡድን እናቶች በበኩላቸው የክፊን በሽታ በባህላዊ መንገድ ለማደን የሚደረገው ጥረት መፍትሄ እንደማይሰጥ ጠቁመው መንግስት ያመጠው ዘመናዊ የክፊን ክትባት ግን ፈዋሽ እንደሆነም ገልጸል ገልጿል የኩፍኝ በሽታ አሳሳቢነት የተረዱ የልማት ቡድን አባላትም በቀበሌያቸው ለህብረተሰቡ የግንዛቤ ማስጨበጠ ስራዎች እየሰሩ መሆናቸውን አስረድቷል ዘገባው የሪፖርተራችን ታክለ ፈረደ ነው በህብረተሰቡ የሚነሱ የመሰረተ ልማት ጥያቄዎች ና የሴክተር ተቋማት ግንባታ ለማከናወን ሁሉም አካላት ያልተቆጠበ ድጋፋቸውን አጠናክረው እንዲቀጥሉ የአብሯም ወረዳ መስተዳድር ጥሪውን አቅርቧል ታከለፈረደ ዝርዝሩን አዘጋጅቷል የአብርሃም ወረዳ ምክትል አስተዳዳሪ አቶ ገታውን ስጠታው እንደገለጹት ወረዳው ከተቋቋመት ጊዜ ጀምሮ የህብረሰቡን የልማት ጥያቄዎችን በየደረጃው ለመምለስ ጥረት እየተደረገ ስለመሆኑን ተናግረዋል ለአብነትም የወረዳው የአስር ዓመት የከተማ ፕላን መሰራቱን የጠቆሙት አቶ ገታውን የከተማው የውስጥ ለውስጥ ብሎክ መንገድ ክፈታ ስራ መጀመሩን ጠቁመዋል ከዚህ በተጨማሪ የመስታድር ህንፃ ግንባታ ለማስጀመር የዲዛይን ና የጨረታ ስነት ሽያጭ እየተከናወነ መሆኑን ያስታውሱት ምክትል አስተዳዳሪው አነስተኛ የመስኖ ልማት የትምህርት ቤት እንዲሁም የድልድግ ግንባታዎች እየተካሄዱ ነው ብለዋል ሆኖም የልማት ስራዎችን በተፈለገው ልክ ለማከናወን የበጀት ውስነት መኖር ለሴክተር ተቋማት የኮምፒውተርና የተለያዩ መገልገያ ቁሳቁሶች አለማራቱን ምክትል አስተዳዳሪው አስታውቋል በህብረተሰቡ የምነሱ የመሰረት ልማት ጠያቂዎችና የሴክተር ተቋማት ግንባታ ለማከናወን እንዲቻልም መንግስትና መንግስታ ያሉ ተቋማት እንዲሁም የህብረሰብ ክፍሎች ያልተቋረጠ ድጋቸውን አጠራክሮ እንዲቀጥሉም አቶ ገታውን ጥር አቅርበዋል የተወደዳችሁ ተመልካቾቻችን ክልላዊ ዜናዎቻችን ተጠናቀቁ ከቀሪ ወቅታዊ ፕሮግራሞቻችን ጋር በድጋሚ አብራችሁን እንድትቆዩ እንጋብዛለን